እንደዚህ ነው እንደዚህ ፈልግ ያለው አባቴ ጆሃር ይመጣል እዛ ላይ እንድትገኝና ጸሎትን ታደርግልኝ ብለውኛል ቢለኝ አልከለክለውም ለምን ከለክለዋል መብቴም አይደለም መከልከልም አልችልም ግን ምክር ሰጠዋለሁ እዛ ላይ አትውጣ ይሄ ሰው ጸረ ቤተ ክርስቲያን ነው ጸረ ሃይማኖት ነው ጸረ ህዝብ ነው እዛ አትውጣ ብዬ ምናልባት ሐሳብ ልሰጠው እችላለሁ መከልከል አልችልም እና ያንን አላለኝም ምን ያሳዘነኝ ያ ነው ወነቱን ወነታሰቱን አፍሰት በሉ የሚለውን ቃል የተቀስቁትን በዚህ ምክንያት ነው። ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? እንግዲህ ትላንትና በዚህ በእንግዲህ ቀሲስ ሳሙኤል በተባለው ግለሰብ ጉዳይ የታየኝን ነገር አቅርቤ ነበር። ይሄ ሰውዬ የጃዋር ፈረስ ነው እንጂ ወነተኛ መበደል ደርሶበት እየወጣ አይደለም። በሁለተኛ ደረጃ ደግሞ ኢትዮጵያ ውስጥ እንግዲህ ለመክፈል የፈጠሩ ያሉትን የኦሮሚያ ቤተ ክህነት የሚለውን እንቅስቃሴ ወደ ዳያስፖራው የማምጣት ሂደት ነው ብዬ ነበር። ያንን ያያያችሁ ያላችሁ ሰዎች ያያያችሁ ታቃላችሁ ያላያያችሁ ካላችሁ እንድታደምጡ ጋብዛችኋለሁ። ምክንያቱም አሁን እየተገለጠ ያለው ነገር ያ ነገር ያ ግምቴ ያ ነገር ሁሉ እነት እንደሆነ የሚያሳይ ነገር ነው። አንደኛ አሁን እዚህ ጋር መጀመሪያ እንግዲህ ላሳውቃችሁም ይገባውና መፈልገው ነገር ምንድነው? የዚህ ሰውዬ ከስራ መባረርን ተከትሎ መባረር ይላሉ እንጂ በኋላ ላይ ከቄስ አማረ ካሳዬ ጋር የተደረገውን ቃለ መጠይቅ አደባባይ ሚዲያ ያወጣውን የተወሰኑ ነገሮች እሱን አሰማችኋለሁ። ሰውየው ለጊዜው ነው እንጂ ታገደው መባረር አልተካሄደበትም። ከዛ በላይ ደግሞ በደሞዝ የሚንቀሳቀሰው እንዳልሆነና ለታክሲ እና ለመንቀሳቀሻ ለትራንስፖርት እየሰጠው የሚንቀሳቀስ በነፃ ለቤተክርስቲያን አገልግሎት የሚሰጥ ሰው እንደሆነ ያሳይተዋል። ከዛ ጋር ተያይዞ ምንድነው እንግዲህ በፍጥነት የተከፈተው ለሱ ካምፔን ማረጋያ ኪያ ሰኚ በሚባል ግለሰብ የተፈጠረ አንድ ጎፈንድሚ እንግዲህ የገንዘብ ማሰባሰቢያ እንትን አለ። አሁን እዛ የጎፈንድሚ የማሰባሰቢያው ገጽ ላይ ገብታችሁ ስታዩ በአሁኑ ሰዓት ያ ገንዘቡ ወደ 60000 ብር 60000 ዶላር በላይ ገብቷል። እንግዲህ ምን ያህል በፍጥነት እየሄደ እንደሆነ አስተውሉ። 100000 ነው ትላንትና ባወጣው ቪዲዮ ላይ ይህ 100000 ዳያስፖራውንም የመክፈል ዳያስፖራውን የመግዣ ገንዘብ ነው ሌላ ምንም አይደለም። ይሄ ሰውዬ በነፃ የሚያገለግል ሰውዬ ነው ለትራንስፖርት ብሎ እንደ ደሞዝ ሳይሆን እንደዚሁ ለኪስ ገንዘብ እንደሚሰጠው ተነግሯልና ከዛ ጋር ተያይዞ ይህ ነገር ቀጥታ የታሰበበት ነገር እንደሆነ የሚያሳይ ነው። አሁን ምንድነው ያረኩት 947 እና እስካየው ባስ አድረስ 947 ሰዎች ናቸው ለዚህ ሰፖርት ፎር ፕሪስ ሳሙኤል ብርሃኑ ለሚባለው የጎፈንድሚ ፔጅ የድጎማ የሰጡ ሰዎች። እነዚህ ሰዎች ወደ 60000 ዶላር አዋጥተዋል እስካሁን ሰዓት 100000 ነው ግቡ ማለት ነው። እና መጀመሪያ ላይ ከፊት ከላይ ያሉትን ሶስት ስሞች አየሁና ገረመኝ። ሶስቱም ስሞች የሙስሊም ስሞች ናቸው። ሙስሊም ወንድሞቻችን ክርስቲያኖችን ይረዳሉ ያግዛሉ በሁሉም ነገር የታወቀ ነው። ይሄ ማለት የሚረዱና የሚያግዙ ሙስሊሞችን የሚመለከት አይደለም። ይሄ ግን ሌላ አጀንዳ ያላቸው ሙስሊሞችን የሚመለከት ቪዲዮ ነው። ሙስሊሞናችሁ የምትከፉ ካላችሁ በደንብ እንድታደምጡ ጠይቃችኋለሁ። ምክንያቱም ይሄ ወደ 947 ሰዎች ከሰጡበት 60000 ዶላር ውስጥ ወደ 220 የሚጠጋው ስም የሙስሊም ስም ነው። ወኔ ቆጥር ያለው ገብቶ ማንንም ሰው መቁጠር ይችላል። አሁን ይሄ ለምንድን ነው የሚገርመው የሚል ሰው ሊመጣ ይችላል። ለምንድን ነው የሚገርመው? ይሄ የዚህ ሰውዬ ታሪክ የዚህ ሰውዬ አካሄድ የዚህ ሰውዬ ነገር ወዲያው በፍጥነት ነው አይናችን ላይ ብልጭ ብሎ የመጣው አይደለ? ጃዋር በሄደባቸው ሌሎች ስቴቶች ላይ እንደዚህ የቅጸሎት ስነ ስርዓት አርጉልኝ ብሎ አልጠራም። የጠራው ዋሽንግተን ዲሲ ላይ ብቻ ነው። ለምንድን ነው? ዋሽንግተን ዲሲ ላይ ያለውን የኢትዮጵያዊ ኮሚኒቲን ብልጫ ያቃል። ዛጋ ያለውን ህዝብ መከፋፈል ከቻለ ለሱ የፖለቲካ አጀንዳ ስለሚመቸው ነው። ዋሽንግተን ላይ ነው ይሄንን ነገር ያደረገው። ሲቀጥል ይሄ ሰውዬ ማለት አንድ ቄስ ተባሯል ተብሎ አንድ ሶስተኛ የሚሆነው ኦልሞስት አንድ ሶስተኛ የሚሆነው በገንዘብ የሰጠው ሰው ሙሉ ሙስሊም የሚሆንበት አጋጣሚው በጣም ተጋነነብኝ። ሙስሊም አይሰጥም ይያልኩ አይደለም ግን በጣም የተጋነነ ሆኖ ነው ያገኘሁት።
ማለት እነዚህ ሁሉ የጃዋር ደጋፊዎች ስለሆኑ ነው ገንዘብ የሰጡት። እና እንግዲህ በሰጡት ገንዘብ ኦርቶዶክስ ቤተክርስቲያንን እንግዲህ በሌላ የኦሮሚያ ቤተክህነት ብለው ለማዋቀር ላሰቡ ሰዎች ገንዘብ ያመቻቹ እንደሆነ ያቁታሉ እነዚህ ግለሰቦች። አዎ ያቁታል። ለምን? የጃዋር አጀንዳ ስለሆነ ማለት ነው። የጃዋር አጀንዳ ትላንትም በደንብ አብራርቻለሁ። ዛሬ ለመድገም ያህል ፊል ለፊት በትሄዱና የሱን የኦሮሞ ሚዲያ ኔትወርክ የፌስቡክ ገጻቸውን በተለይ በታዩ ባሁኑ ሰዓት በደንብ ያራገቡት ያሉት በየሰዓቱ ዜና እየሰሩበት ያለው ይሄ ዜና ነው። ይሄንን ቀሲስ ተባረሩ ብለው እሳቸው ላይ የተለያዩ እንትኖች እየሰሩ ነው። ዜናዎች እየተሰሩ ነው። ያጋነኑት ነው። ያርገበገቡት ነው። ዜናውን ወደፊት እየገፉት ነው። አሁን አንድ በጣም ትልቅ ብልጫ ያለው ዲኦኤምኤን የታወቀ ነው። ትልቅ ብልጫ አለው ሶሻል ሚዲያው ላይ። ሚዲያው ኢን ጀነራል በጣም ትልቅ ብልጫ አላቸው። ዜናን አንድ ያራግበው የነሱን ናሬቲቭ ብቻ እንዲሰማ የማረግ በቃት አላቸው። በዛ በተለይ ቤተክርስቲያን የቤተክርስቲያን ድምጾች ተከክለኛ የቤተክርስቲያን ድምጾች ሲወከሉ ማለት እንደዛ ላይ ሲሰንፉ እናያለን። አሁን ከዛ ጋር በተያያዘ ተፈሳሳይ ነገር እናያለን። ይሄንን ታሪክ ይሄን ሰውዬ ይሄን ሳሙኤል የተባለውን ግለሰብ የሚያወጡት ሚዲያዎች እንዳሉ የሰውየውን ቨርዥን የሰውየውን ቃል ብቻ ነው እየተቀበሉ ያሉት። ሰውየው የሚለው ቄሱ ላኩልኝ አስተዳዳሪው ላኩልኝ ሜሴጅ ላኩልኝ የሚለው ሜሴጅ ያነባል። እሳቸውስ የሳቸውስ ታሪክ ብሎ እሳቸውን ለመጠየቅ ሚዛናዊ ለመሆን የፈለገ ሚዲያ የለም። የሱን ታሪክ ያቀረበው ሁሉ ማለት ነው። በተረፈ ግን ማህበረ ቅዱሳንም ይሁን የኢትዮጵያ ኦርቶዶክስ ተዋህዶ ቸርች የራሱ ዋናው እንትኖች ይሄንን ነገር በፍጥነት ነው እንግዲህ አውጣታችሁ ማሳየት ያለባችሁ። ትክክለኛው ዜና ይሄ ነው፣ ትክክለኛው የሰውየውስ እንትን ይሄ ነው የሚለውን ነገር ካላወጡ እንዴት ነው የሚታወቀው? ጃዋርን ሚዲያ ላይ ሁሉ ጊዜ እንዳሸነፈ ነው። ግን በተቻለ መጠን እግርግሩን እየተከተሉ የሱ የሚያወጣቸውን ነገር ትክክለኛውን ነገር መናገር ይቻላል። አሁን የሚያሳዝነው ከሱም አልፎ የትግራይ ሚዲያ ሃውስ የሚባለው ሌላው እንትን ደግሞ እንደዚሁ ቁጭ አድርጎ ስቱዲዮ ላይ የሌላውን ጎን የሌላውን አካል ቨርዥን ሳያወራ እሱም ብቻ እንዲያወራ አርገውታል። እና በቃ እንደተበደለ ነገር ሆኖ ነው የወጣው። ከዛ በኋላ አደባባይ ሚዲያ ቀሲስ ሳሙኤል ተባረረ ስለሚባለው ጉዳይ ቃለ መጠይቅ አርገዋል። አሁን እሱ ዜና ራሱ አደባባይ ሚዲያ ዩቲዩብ ላይ በታዩት በጣም ትንሽ ሰው ነው ያየው። ፌስቡክ ገጻቸው ላይ በታይም አደባባይ ሚዲያ እንደዚሁ 9000 ምናምን ሰው ነው ያለው። ስለዚህ ሰው አሁን ትክክለኛው ነገር አልደረሰው። ያንን የማድረስ ነገር እየሰሩ አይደለም ማለት እንግዲህ ተሸክሞ ኢንተርኔቱ የለም እንዳይባል ኢንተርኔቱ አላቸው፣ ገንዘቡ አላቸው፣ ሚዲያው አላቸው። ምን እንደሚሰሩ እነት ለመውቀስ ፈልጋለሁ። ለምን እንደዚህ አይነት ነገር ሲሆን ቀጥታ በቃ የጃዋር ናሬቲቭ ብቻ ሶሻል ሚዲያውን ሲያጥለቀልቀው ቁጭ ብለው ለምን እንደሚያዩ አይገባኝም። ያ ያሳዝነናል ማለት በተቻለ መጠንኛ ኡነታውን ትላንትና ኡነታውን አላገኘውም ግን ግምቴን ተናገርኩኝ። ይሄ ሰውዬ የጃዋር ፈረስ ነው። ገብቶ የዳያስፖራ የኦሮሞ ቤተክህነትን ለመፈጠር የሚደረግ የመጀመሪያው ድንጋይ ነው፣ መሰረት ድንጋይ ለመጣል የሚያደርጉት ነገር ነው ብያለሁ። ስለዚህ ያ ነው የሆነው። እና ትላንትና ቀሲስ በላይንም ወጥ አናግሯል ኦኤምኤን መልሰው በቪዲዮ አናግረውታል። ቀሲስ ሳሙኤልን መልሶ በትግራይ ሚዲያ ሃውስ ላይ ወጥቷል። በጣም ይገርመው በተደጋጋሚ የዘር መድሮ እንደተደረገበት አይነት አርጎ ነው የሚያወራውና ቀሲስ በላይንም ቢሆን እሱንም በጣም ባሰቃቂ ሁኔታ ነፍሳቸውን ላጡ ክርስቲያኖች ኦሮሞ፣ አማራ፣ ኢትዮጵያውያን ኦሮሞ፣ አማራም፣ ትግሬም ሁሉም ኢትዮጵያውያን ክርስቲያኖች አንድም የሐዘን ነገር ሲናገሩ አልሰማናቸው። መግለጫ ወጥቷል። የሐዘን መግለጫ ሲናገሩ ሰምታችኋል። የሚያወሩት ስለ እንግዲህ ስለ ተሳደቡት ሰልፍ ላይ ሄደው ስለ ተሳደቡት ግለሰቦች ነው። እነዚህ ሰዎች እኮ ፌስቡክ ላይ የሚሳደባሉ፣ ዩቲዩብ ላይ የሚሳደባሉ፣ ሁሉም ቦታ አሉ። ሁሉም ሰው ቅዱስ አይደለም። ባለጌ ዋልጌ ብዙ ሞልቷል። እነዚህ ሰዎች እንግዲህ ኦርቶዶክስን ይወክላሉ ከተባለ
እንግዲህ አስቸጋሪ ነው ሊሆን የሚችል ነገር አይደለም እነሱን እንተውና ምክንያቱም እነሱ ባለጌነታቸው የታወቀ ነው ከነሱ ማንኛውም ቤተክርስቲያንም ይሁን ሙስሊሙም መስጂድም ይሁን የሃይማኖት ተቋማትም ይሁኑ የፖለቲካ ተቋማት ሌሎች ሰዎች ከእንደዚህ አይነት ሰዎች ራሳቸውን ሊያርቁ ይገባል ለምን እነዚህ እንተናቸው የቆሻሻ አስተሳሰባቸው ቆሻሻ ንግግራቸው ቆሻሻ ስለሆነ ማለት ነው አሁን እነሱ ነርሱና ስለ ተቃጠሉ ቤተክርስቲያናትና ስለ ሞቱት ምእመናንስቲ አንድ ነገር ብላችኋል ወይ ሁለቱም አንድም ነገር አልተነፈሱም የሚያወሩት ምንድነው የዘር መድሎ ተደርጓል አይነት ነገር ያለው ይዘት ያለው ንግግር መናገር ነው ደግመው ደጋግመው ማለት ነውና ያ ሲሆን እባካችሁ ደግሜ ላለው ማህበረ ቅዱሳንም ይሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቲቪም ሁላችሁም በሚዲያ ደረጃ ተደራጁ ታሪኮች ሲወጡ ያልሆኑ የስህተት ወሬዎች ሲወጡ ወዲያው ለማጋለጥ ሞክሩ እነሱ እናንተ ለማጋለጥ ኮሩጫቸው በጣም እኮ ፈጥነው ነው እኮ እንግዲህ ባለፈው አይታችኋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባወጣችው ዜና ላይ በሐረርጌ የተቃጠሉትን ስለ ቤተክርስቲያናትና ስለ ምእመናን ራሷ ከራሷ አፍ የወጣውን ዜና ውሸት ነው ብሎ ኦኤምኤን እንግዲህ አናገር ያለው ብሎ ጽሑፍ አውጥተው ነበር እሱን አሳይተናቸዋል እንግዲህ እንደዛ ያረጋሉ እነሱ እናንተ ትክክለኛው መረጃ ያላችሁ ምንድነው ለምረው መተኙት ነው ሌሎቻችሁም ደግሞ መታቁም አጋሩና አሳውቁ እዚህ ቦታ ላይ ትክክለኛው ነገር አለ ብላችሁ በሉ ናሬቲቭን እንዲቆጣጠር አናርገው ወይምን ጃዋር ብቻ እንዲቆጣጠር አናርገው በተረፈ እነዚህ ሰዎች ነገር እንግዲህ እየተገለጠ ያለ ይመስላል ምንም አይነት ጥያቄ የለውም በዘር ላይ ነው ብለዋል ግን ሌላ ነገር እንዳለው ተናግሯል ከዚህ ቀጥሎ እንግዲህ ይጠቅማሉ በያሰብኳቸውን የቀሲስ አማረ ካሳዬን ይጠቅማሉ ያልኩትን በዚህ ጉዳይ ላይ የተናገሩትን ተውላችኋለሁ እነሱን አድምጡ ለሌሎች ሰዎች አጋሩ እንደዚህ አይነት እኩይ ተግባርን አንድ ላይ እንግዲህ በእውነቱን በማውጣት እንተባበርና እውነቱ ይውጣ በተረፈ ስለምታደምጡኝ አመሰግናለሁ ይሄንን ቪዲዮ ሼር አድርጉ የሚታያችሁትን ነገር እኔ ደግሞ የረሳሁት ነገር ካለም ኮሜንት ሴክሽን ላይ ኮሜንት አድርጉ ሌሎቻችሁም የራሳችሁን ሐሳቦችን መግለጽ ምፈልጉ ካላችሁ አድርጉ በተረፈ በሌላ ቪዲዮስ ክንገናኝ ሰላም ሁኑ ይሄንን መጠይቅ ስላቀረባችሁልኝ በእውነት በጣም ነው የማመሰግነው አለማችን በዚህ በ40 አመታት ውስጥ እንደ ጆሃር ያሉትን በእውነት እኔ ሳየው ከሰይጣን ማደሪያነት ወጥቶ ወደዛ ወደ ሱነት እንደተለወጠ ነው የማየው ሰው ጨካኝ ከሆነ የእግዚአብሔርን ፍጡር እግዚአብሔር የፈጠረውን ሰው እንዲገደል ባዋጅ እንዲዘመትበት የሚያደርግ ከሆነ ያ ከሰይጣን ማደሪያነት ወደ ሰይጣንነት ተለውጧል ብዬ ነው የማምነው ቀሲስ ሳሙኤል ያው እንደምታውቁት ሁላችሁም ታውቃላችሁ በመጀመሪያም ወደዚህ እንዲመጣ ደብዳቤ መጻፍኩለት እዚህም ከመጣ በኋላ የተቀበልኩት እዚህም በአገልግሎት እንዲሳተፍ ያደረግኩት እኔ ነኝ እሱም ያውቃል እሱም አልካደም እና በእውነት ጥሩ አመለካከት ጥሩ አስተያየት አለው እኔ እስከማውቀው ድረስ እንግዲህ ከዛ በኋላ ምን እንደሆነ አላውቅም ከእኔ ጋር እስከነበረ ድረስ የማየው በመልካም ነገር ነው እና እንዲህ ያለ ነገር ይፈጸማል ብዬ አላሰብኩም ከቤተ ክርስቲያንም ከወጣን በኋላ ከነበርንበት እዚህ ቤተ ክርስቲያን ከመጣን ከአመት በኋላ ከእናንተ ጋር አከርሶ ጋር አላገለግል ፈልጋለሁ ብሎ ጥያቄ ስላቀረበ ምን አለ ጥሩ ነው ምንም ችግር የለውም እና ብለን ተቀበልነው ያው እነዚህ ነጻናቱን ወጣቶችን እንዲያስተምር አድርገን በዛ አይነት ሁኔታ ያገለግልን ያለው በቅዳሴውም እንደ ጊዜ ያገለግላል በስብከቱም ያገለግላል እና ጥሩ ባህሪ እንዳለው ነው እኔ ማምነው ባለፈው ሳምንት እሁድ ለት ዛ የኢትዮጵያ ኮሚኒቲ የኦሮሞ ኮሚኒቲ ነው ያለኝ የኦሮሞ ኮሚኒቲ በጸሎት እንድሳተፍ ጋብዘውኛልና ምን ይመስለውታል አይደል እንዴ ይሄማ ስራችን አገልግሎታችን አይደለም ወይ ሄድና ተሳተፍ በዛ ውስጥ የምናድናቸው የቤተክርስቲያን ልጆች የምናደርጋቸው ሰዎችን ሁሉ በሚገባ ማግኘት ይቻላልና ሄድ ነው ያልኩት እኔ እንግዲህ ምን በውስጡ እንዳለ ምን እንደሆነ እኔ አላውቅም እኔም እሁድ ለት አንድ ሰው ደውሎ ጆሃር መጥቷልና በሱ ላይ ሰላማዊ ሰልፍ ይደረጋል
የሚል ወሬ ሰማው። እኔ ተዛ ከወጣው ከነበርኩበት ከወጣው በኋላ እንደዚህ ያለ ውስጥም አልገባም ቀደም ሲልም የሁሉ መከራና ስቃይ ደረሰብኝ ያንን በማድረግም ደግሞ አሁን እንደገና ለህብረተሰቡም ችግር መሆን የለብኝም እና እንደዚህ ያለ ውስጥ ባልገባ ጥሩ ነው ብዬ በራሴ ወስኝ ተቀምጬ ነበርኩ ነኝና ይሄንን ስሰማ እንዴ ይሄማ ነፍሰ ገዳይ እንዴ ይሄንንማ በእውነት ምንም ማድረግ ባልችል እዛ ፈገኝቼ አንድ አቡነ ዘመስዋዕት እንኳን ባደርስ እግዚአብሔር ያንን ይቆጥረዋል ይሄዳልብኝ ብዬ ተነስቼ ሄድኩኝ እዛው ቆይቼ ነው እንግዲህ ስመለስ በመንገድ ላይ ነው ብዙ ሰዎች እየደወሉ የሱን እዛ ውስጥ መሆን እኔ ውጪ እዛ በግድን ትነራለሁ እሱ ውስጥ ሆኖ ሌላ ነገር ይሰራል ያላቅም እና ስልክ ደውልልኝ ብዙ ሰዎች ከባካቸው መንገድ ላይ ነኝና ቤት ደርስ ሁሉንም ነገር አደርጋለሁ ብዬ ገደረስኩ ያደረገውንም ነገር ሰማው ያው ምንም እንኳን ቋንቋው ባላውቀው መጀመሪያ በጣነቴ አማርኛ አላቅም ኦሮምኛ ነበር ማጠውና ያ ሁሉ እንግዲህ በቀን ብዛት ካልተቀመበት ቋንቋ ይጠፋልና ያው በፍጹም ምንም አሁን የሚሰማኝ ነገር የለምና ያው ዛ ያንን አዳመጥኩ ሰማው አዘንኩ በእውነት አዘንኩ እሱ ነው ወይስ ሌላ ሰው ነው ብዬ እንደው ወደ መጠራጠር ድረስ ደረስኩኝና እንግዲህ ይሄን ካየው በኋላ አይ እኔ አሁን እሱን ጠርቼ ማነጋገር አለብኝ ብዬ ደወልኩለት በራሴ ስልክ እናልባትም ደግሞ ፈርቶ ሊሆን ይችላልና በሌላ ሰው ስልክ ልደውል ብዬ በሌላ ሰው ስልክ ደወልኩ አናነሳም እና በዚህን ጊዜ እንግዲህ ነገ እሁድ ነው ቅዳሜ ቀን ነው ይሄ ነገር የሆነው ምናልባት ደግሞ እዛ ከመጣ ምእመናንም ተቆጥተዋል አዝነዋል ተመሳጭተዋል እና ከዛ በኋላ ለሱ አንድ ቴክስት ጻፍኩለት ስላላገኘሁት ብቻ ነው እኔ ባገኘው አነጋግሬ በስነ ስርዓት ምን አጋጠመ ልጄ እንደዚህ ያደረከው ብዬ ላነጋግረውና ነገሩን ግልጽ አድርጌ ለማወቅ ነበር የፈለኩት አላደረገልኝም አልመለሰልኝም ከዛ በኋላ እንግዲህ ቴክስት ነው ያደረኩለት ልጄ የሚል ነው ለቀሲስ ብርሃኑም ፎርዋርድ አድርጌላቸዋለሁ እና ምንድነው የሚለው የኔ ልጅ በጁሃር ዝግጅት ላይ በመገኘት እኔንም ማይበረቢ መናኑም አሳዝኗል ብዬ ነው ያን ነገር የጻፍኩለትና አሳዝኗል በነገው ለት ባትመጣ መልካም ነው ይመረጣል ለቤተ ክርስቲያናችንም ላንተም ድህነት ሲባል ይሄን ነገር ተግባራዊ እንታደርገው የሚል ነገር ነው መንፈሱ እንደዛ ነው የሚለው እንግዲህ ሊቀ ማዕምራን ይፍቀዱልኝና ላቋርጦ አሁን ብዙ ሰው በብዙ ሚዲያዎች ላይ እንደሰማ ነው አንድ መስሪያ ቤት ሰራተኛውን ከስራ እንደሚያግድበት ያለ ፎርማል ደብዳቤ እንደተጻፈ ከዛም አልፎ በኦሮሞነታቸው ምክንያት ቀሲስ ሳሙኤል ከስራቸው እንደታገዱና እንደተባረሩ ተደርጎ ቀንድና ጭራ ይወጣለት ስለሆነ አንደኛ ቴክስቱ እርሶ እንዳሉት በዜናም እንደሰማ ነው ልጄ ብሎ መጀመሩ ራሱ የፎርማል ደብዳቤ የቅጥሩን የማቋረጥ ወይም ደግሞ ሰስፔንድ የማድረግ እንዳልሆነ ሚገምቷሉና ላንተ ደህነት ሲባል ምን ማለት ነው የሚለውን ትንሽ ቢያብራሩ ጥሩ ይመስለኛል። እንግዲህ ላንተም ደህንነት ለቤተክርስቲያናችንም ደህንነት የሚል ላንተም ለቤተክርስቲያናችንም ደህንነት ማለት አሁን እዛ ቢገኝ እነዛ የተበሳጩ ሰዎች ተነስተው እዛ ላይ አምባጓሮ ቢነሳ በቤተ ክርስቲያኑ ላይም በሱ ላይም ችግር ነው የሚፈጠረው ያ ነገር ከመፈጠሩ በፊት ቀደም ብሎ ለማሳሰብ የተደረገ ነው ይሄ ልጅ ለዚህም ነው ነገሩንም በአጠቃላይ ስልክ ደውዬ አነጋግሬ መልስ አገኛለሁ ብዬ መልስ ስላልሰጠኝ ነው ይሄንንም ልጻፍ የተገደርኩት እና አንድ ውሳኔ ሲደረግ ለማባረምም ሆነ ለምንም ሆነ እኔም አንድ ድርሻ አለኝ የቤተ ክርስቲያኑ ደግሞ ማይበረም ይመናኑ የወከለው ኮሚቴ አለ ያ ተነጋግሮ በዛ ነገር ተዋይቶ ኮስኖ ከዛ በኋላ ነው የመሰናበትም ነገር የሚመጣው የማገድም ነገር የሚመጣው ይሄ እንዲቆይ ለዛለት ብቻ ለሱም ለቤተክርስቲያኑም ሲባል የዛለት ብቻ እንዳይገኝ ለማድረግ የተደረገ እንጂ የማገድ ወይም ደግሞ ፕሮቶኮል ይዞ ደብዳቤ በስነ ስርዓት ተጽፎ በዛ አይነት የደረሰው ነገር የለም ይሄ እውነት ነው እሱ ማረጋጋቱታ ደራሱም የነን አምቦታል ባዛ በአደባባይ እና እንደዚህ የሚል ነገር የለም ደግሞስ በኦሮሞነቱ እኔ ኦሮሞ መሆኑን አውቃለሁ በኦሮሞኛ ቋንቋ ለህዝቡ የመጽሐፍ ቅዱስ ትምህርት ሲሰጥ አይቻል ሰምቻለሁ ማብራሪያ ሰምቻለሁ
በዚህ ወድጄዋለሁ እና በዛን ጊዜ ጀምሮ እንደዱን ንጻጻፋለን ስልክም ይደውላ ለባኮን ወደዛ መጣበት መንገድ ያዘጋጅ ይላል እንግዲህስ ምን አለ ሰው መቼም የሚሻውና የሚፈልገውን ቢያገኝ ጥሩ ነው በሚል እንደዚህ ያለ እምነት አለኝ እኔ ማንንም ሰው ቢያገኝ ቢጠቀም ምኞቴና ፍላጎቴ ነው እና በዛ ምክንያት ምን አለ እንግዲህስ በቤተ ክርስቲያኑ ነበር የምጽፈው በቤተ ክርስቲያኑ ለተወሰኑ ሰዎች ጽፌ ያ ነገር በመሆኑ በጣም ችግር ስለገጠመና በዚህ ነገር ሁለተኛ ቦርዱ ሳያውቅ ምንም ነገር እንዳታደርግ የሚል ማስጠንቀቂያ ስለተሰጠኝ በገዳመ ተክለ ሃይማኖት የመጽሐፍ ቅዱስ ማህበር ደብዳቤ ነው የጻፍኩለትና የመጣው ሲመጣም እኔ ነኝ የተቀበልኩት እኛ ቤተ ክርስቲያን አባላት ነው የዶሮ ራሄል ናቸው የተቀበሉት እንደዚህ ኦሮሞኛማ ኦሮሞ ነኝ እኮ ነው ምራቴ እንደ ኢትዮጵያዊ ሁሉ እኮ ኦሮሞ ነው ኢትዮጵያ ሁሉ አማራ ነው እንዴት ይሄንን ዘነጋለን እኮ ኢትዮጵያ ሁሉ ትግራይ ነው ኢትዮጵያ ሁሉ ሀዲያ ነው ኢትዮጵያ ሁሉ ወላይታ ነው እንዴት እንደዚህ እናስባለን አሁን ኦሮሞ ስለሆንክ የሚል እንኳን በቤተ ክርስቲያን በሌላውም ዘንድ የሚታሰብ ሊሆን የሚገባው አይደለም ገንዘብ እኮ አንሰጠውም ነፃ አገልግሎት ማለት ይቻላል እኛ እኮ የምንሰጠው ለትራንስፖርት የሚሆነው ነው በሳምንት ከ200 ያልበለጠ ነው የምንሰጠው ለትራንስፖርት እንዲሆነው እንዳው ከቤተ ክርስቲያን እንዳይርቅ ይሄንንም አልፈልግም ብሎ አነጋግሮኛል እውነት ነው አነጋግሮኛ አይደለም ይሄንም አቀድሞ ከከለከ እንትን ከተውክ ከነጭራሹን ቅልፋም ትሆናለህ በዛው ትቀራለህና ምክንያት ይሆናል ከቤተ ክርስቲያን እንዳትርቅ ነው ይሄን ያደረግነው እንጂ ላንተ ይጠቅማል ብለን አይደለም የትራንስፖርት ነው ምን ከፍለው እንጂ ክፍያ አይደለም ደሞዝ አይደለም ነፃ አገልግሎት የሚሰጥበት ነው በዚህ ምክንያት ሌላ ነገር አድርጎ ከነበረብኝ 25 አመት አገልግሎት ከሰጠሁበት ይለኛል 25 አመትም ደሞ አላገለገልም ወንድሞቼ ልጆቼ እንዴ እዚህኛ ጋር የመጣው 2 አመት ነው ከመጣም 6 አመት ወይ 7 አመት ቢሆነው ነው ከዛ አይበልጥም እንደዚህ አሁን እዚህ አደባባይ አውጥቶ የቤት ክራይ እንዳጣ ጦም እንዳደረ አድርጎ ማወጁ በእውነት ይሄ እንደው ምን ወወው ምን ያልባል ቦ ያንን የወንጀሉን ቃል እንደው አለመገንዘብና አለማወቅ አለመረዳት አለመፈጸም እንደሆነ ነው የምረዳው እኔ ልጅ የኔ ልጅ በእውነት ነው እኔ በእውነት የምወደው የማከብረው ጥሩ ልጅ ነው በእውነት በፊትም ማንንም ያገደው ነገር የለም እና ነገሩን ለማረጋጋት የተደረገ ነው ያም ቅድም ያልኩት እና እኔም አሁንም ቢሆን እኛ ልጃችን ነው ወንድማችን ነው እንወደዋለን እና ከብሮአለን ወደ ቤቱ ወደ ቦታው ይመለስ ምንም ተቃውሞ የለንም ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን